መንግሥት አስቸኳይ ጊዜ አዋጅ አውጥቶም ኦነግን በኃይል ማስገደድ አለበት ዶክተር ቴዎድሮስ ኃይለማርያም በዲላ ዩኒቨርስቲ የታሪክ መምህር ይህ ራማ ሚዲያ ነው ተሻገር ኦነግ ወደ ሀገር ቤት የገባበት መንገድ የተድበሰበሰ ነው ድርጅቱ ትጥቅ አላወረድኩም ይላል መንግሥት ደግሞ አስወርጃለሁ ሲል ቆይቷል በተግባር የምናየው ግን ኦነግ መሣሪያ እንዳልወረደ ነው ምክንያቱም በተለያዩ ጊዜያት የሚሰጡት መግለጫዎች ለምሳሌ ያህል በቅርቡ በአቶ አለም መገርሳም ኦነግ መሳሪያ ሳይፈታ አንደራደረም ብለዋል ጄኔራል ብርሃኑ ጆላ ኦነግ መሳሪያ እያስፈታነ ነው ብለዋል ይህ ማለት መሳሪያ አለው ማለት ነው ይላሉ ተመራማሪው ይህ ጉዳይ ሕገ መንግሥቱን የጣሰ ነው መሣሪያ ሊኖረው የሚችለው የመንግሥት ጦር ብቻ ነው በአንድ አገር ሁለት መንግሥት ሊኖር አይችልም ኦነግ በተግባር ሁለተኛ መንግሥት ሆኗል እነሱም ይህን ተናግረዋል በመንግሥት ውስጥ ያለን መንግሥት ነን ሲሉ ነበር የገለጹት ኃይል በማይከላዊ መንግሥት እጅ ነበር መሆን የነበረበት አሁን እንደምናየው ግን ትግራይ ሌላ መንግሥት አለ ኦነግ የራሱን መንግሥት ቆርጧል ቢንሻንጉል ትንሽም ቢሆን የራሱን መንግሥት ቆርጧል ይህ ማለት የማዕከላዊ መንግሥቱ በተግባር የለም ማለት ነው በመፍረስ ላይ ያለን ነን እንደ ይሆናል ኦነግ ደግሞ አንደኛው አፍራሽ ነው አሁን ኦነግ ትክክለኛ የሽፍታ መንግሥት ሆኗል በሲዳማ ዞን ሲሌ የሚባል ቦታ ኦነግ የሚያሰልጥናቸው የሲዳማ ተዋጊዎች እንዳሉ ይነገራል የሲዳማም ኤጄቶ የሚባሉትን እያሰለጠነ ነው ከአሁን በፊት እና ቦይ ስባት ያሰለጠኑት ዐዋሳን እንዴት እንዳደረጋት አይተናል አሁንም ለሁለተኛ ዙር እያሰለጠኑ ነው ይህ ጉዳይ ይፋ ባይወጣም መንግሥት የሚያውቀው ነው ከኦሮሚያ ክልል አልፎም በሲዳማም እያሰለጠነ ነው ምዕራብ ወለጋ አካባቢ ያለውን የመንግሥት ተቋም እንዳለ አፍራርሷል አሁን ደግሞ ባንክ መዝረፍ ጀምሯል በግልጽ በመንግሥት ላይ አምጿል መንግስትን አላውቀውም እኔም መንግስት ነኝ ብሏል ማይከላዊ መንግስትም ሽምግልና እያለ ነው ሽምግልና የሚለው ደግሞ ለሕዝብ ግንኙነት ነው እንጂ አይሰራም የማይከላዊ መንግስት ሆነ ግን አደብ ሊያስገዛ አልቻለም ይህ ማለት መንግስት ፈርሷል ማለት ነው ወታደሩም ማንቀሳቀስ የማይችል መንግስት ሆኗል አቅም የለውም ይላሉ ዶክተር ቴዎድሮስ ኃይለማርያም ለበረራ ጋዜጣ መንግሥት አቅም ስላጣ ግራ የገባው ይመስለኛል በሰላማዊ መንገድ አልሄደም በጦር ኃይልም ገፍቶበት አልሄደም አንድ መንግሥት በአንዱ እጅ ዱላም በአንዱ እጅ ካሮት አለም በሁለት እጁ መጠቀም አለበት በሁለቱም ሊጠቀም አልቻለም በሰላማዊ መንገድ ሲጠይቁም መመለስ አልቻለም ይህ ሀገርን ማፍረሱ አይቀርም አማጺያኑ ላይ አስቸኳይ አዋጅ አውጆ በጦር ኃይሉ ገፍቶ የሚፈለገውን እርምጃ አልወሰደም በሁለቱ መሃል ቆሞ ይግደረድራል በዚህ መሃል ሕዝብ እየተጎዳ ነው ሀገር እየፈረሰ ነው መንግስት በግልጽ አቋሙን ማሳወቅ አለበት ድርድሩም በግልጽ የሚታወቅ መሆን አለበት በአንድ አገር ሁለት ሦስት አይነት ነገር ሊሆን አይችልም ኦነግ ከማንም የበለጠ ድርጅት አይደለም ለሌላውም እንደተደረገው መንግሥት በድብቅ ሳይሆን በግልጽ አቋሙን ማሳወቅ አለበት ትትኩን ፈቶም በሰላማዊ መንገድ ወደ ድርድር የማይወጣ ከሆነ መንግሥት አስቸኳይ ጊዜ አዋጅ አውጥቶ ኦነግን በኃይል ማስገደድ አለበት ሌላም ችግር አለም ያ ሁሉ ወንጀለኛ ከና ጢያቱ መሽጎም ኦነግም እኔን ለምን ትጫኑኛላችሁ ሊል ይችላል በመሆኑም መንግሥት ሁሉም በተግባር መሥራት አለበት አቅም የሌለውን እየመታና እየገደለ ሌላውን መታገስ የለበትም መንግሥት አቋሙን ግልጽ አድርጎ ሕዝብን አስተባብሮ እርምጃ መውሰድ አለበት በአጭር ጊዜ ይህ ካልተወሰደ ሀገር የሚፈርስ ይመስለኛል ይላሉ ዶክተር ቴዎድሮስ ኃይለ ማርያም ከትግራይ ክልል አልፎ አማራ ክልል ጎንደር ላይ ጦርነት እየተካሄደ ነው ይህ ማለት የመዘጋጃ ጊዜ ስላገኘ አድማሱን እያሰፋ ገባ ማለት ነው ኦነግም በምዕራብ ወለጋ አልተወሰነም እስከ ሞያሌና ሲዳማ ድረስ ነው ያለም በጉጂና በሞያሌ በኩል ብጥብጥ የሚያስነሳም ኦነግ ነው ነገ ሀገር ላይ ብጥበጥ ይጀምራል መንግሥት ኦሮሞ ስለሆነ ኦሮሞዎችን አልነካም የሚል ዐይነተኛ ወገንተኛ አካሄድ ትቶ እንደ ኢትዮጵያ መንግሥት በሁሉም እኩል እርምጃ መውሰድ አለበት ቆለጳጰስ የትም አላደረሰም ሀገር ሊያፈርስ ነው ይላሉ ዶክተር ቴዎድሮስ ኃይለማርያም የዲላ ዩኒቨርሲቲ የታሪክ መንበር ይህ ራማ ሚዲያ ነው